Selam selam. Kırta dinleş spät. Hoş spätung. Kırta. Ne naçum? So, herzlich willkommen. Kuandena metachu. ገባ ገባ ብለን እንጠብቃለን። ስፔት አድርጌያለሁ፣ ይቅርታ። ሶ ቨርበል ኢን አኩዛቲቭ እንጀምራለን። ሰላም ብያለሁ። So, verbal in accusative. Gwanda na metta chu, Lia ye det nesh. Lia, astun. Astun, den nesh. Salam no, komenti shi der sonya al astu. Ya, na li mitten na garo na gara zina na nyar, vile shi nyar, anin ma zina anto nyar. Ya, astu, mani dera gengidi. Germany nyare, ten nesh. Chua ta ta li kala rak shibet, asche gari. Mkina tu, misale cha. Germany nyare, ten nesh. ምንድን ነው የሚባለው? በአሁኑ ቋንቋ ያዝጋሉ፣ አዛ ነው ምናምን ይባላል። ያው እያጣፈጡ ማቅረብ ነው፣ ለዛ ነው። እና አስቱ በጣም አመሰግናለሁ፣ የዘወትር ተከታታይ። እንዴት ነሽ? ሰላም ነው? ሊያዬ እንዴት ነው? አንደኛ ዛሬ አልተቻልሽም። ሀይ ዳንዬ፣ ሀይ ሊያዬ ብያለሁ። አንደኛ ሰላም ነው። ሊያ እንዴት ነሽ? ቲጂ ሰላም ነው። ትዕግስት ኃይሌ ሁሉ ውበት እንዴት ነው? ሃሎ ሃሎ ብላለች። ፍቃዱ እንዴት ናችሁ? ኒውካመር ሄርስልሽ ቪልኮመን፣ ጋንስ ሄርስልሽ ቪልኮመን። ያ ኢሽ ግሩሰ ዲሽ ያ ባይ ዳን ያ ባይ ፍቄ ሰላም ብያለሁ። እንኳን ደህና መጣ። መሲ ሰላም ነው? መሲ መሲ የኔ ተማሪ ነች። መሲ እንዴት ነሽ? ሁሉ ውበትም የኔ ነች አለን። እግዚአብሔር ይመስገን። ፋሲል ሳሚ፣ ገባ ገባ በሉ፣ ትምህርት እንጀምር። ጉትን ታግ ሜሪ ሰላም ብያለሁ። አዲስ የሆናችሁ ካላችሁ ሰላም ብያለሁ። ገባ ገባ በሉ። እንግዲህ አዎ፣ ትንሽ አንድ አምስት ደቂቃ አርፍጃለሁ፣ ቅርታ ጠይቃለሁ። አፎ በሉኝ፣ ውጪ ነበርኩኝ ትንሽ። እንደምንም በየን የመጣሁት ላይቬን እንዳያመጣኝ ብዬ እንግዲህ አባባ ተስፌ ሲያስተምሩኝ በዛ አድርጌ በዚህ ወርጄ ምናምን ነፍሳቸውን ይማር ከተፍ በሰዓቱ ልክ ከተፍ ሲሉ ደስ ይለን ነበር። እና ያው እንሽ ሰላም ብያለሁ። ኦኬ ስዊዘርላንዶች እንዴት ናችሁ? ስዊዝ ኦስትሪያ ሰላም ብያለሁ። ዛሬ ከዚህ በፊት ተምረናል ስለ አኪዛቲቭ ቨርቦች። ነገር ግን አንዳንድ ቨርቦች አሉ እናንተ ማታስተውሏቸው፣ ነገር ግን አኪዛቲቭ ናቸው። አንዳንድ ጊዜ ኢን ነው ኦረ ኢን ነው የምጠቀመው፣ ኦረ ዚ ነው ኦረ ኢር ነው የምጠቀመው። ያ የሚለውን ነገር ሚሽ ኦረ ሚር ያ ቬልቸር ፐርሰናል ፕሮኖምን ሙሲሽ ቤኑትሰን ኦረ የሚለውን ነገር ያ በሽትንት ወረ በሽትንት አርቲክል እነሱን እንመጣባቸዋለን። ያ እሺ። እና እነሱን ለማየት ነው አይ ሆፕ ይታያል ይመስለኛል። አሁን ላይት አልጠቀምም። እንግዲህ ቪዲዮዎቹን ላይክ አርጉ፣ እስቲ ላይክ አርጉ። ሁላችሁም ላይክ በማድረግ ንግባ፣ እንጀምራለን። እሺ ቢስ ዳስ ቤተር ባይ ኦሽ። እንዴት ነው አየሩ? አሪፍ ነው አይደለ? እስኪ ሟሟቅ እኛ ትምህርታችንን እንጀምራለን። ያው እሺ ቨርበን ኢም አኩዛቲቭ፣ አኩዛቲቭ ፓርት ላይ ታውቃላችሁ። አኩዛቲቭ ምንድን ነው? ማን ነው? ኦብጀክት እንዴት ይቀበላል አይቀበልም የሚለውን ፓርት አናይም። አሁን ምናየው ቨርቦችን ብቻ። ከዚህ በፊት ሰርቻለሁ፣ በተደጋጋሚ ቪዲዮዎች አይታችኋል። ፐርሰናል ፕሮኖመን ለምሳሌ ኢሽ፣ ዲሽ፣ ሚሽ ያ እነሱን ሁሉ አይተናል። እንደገና ደግሞ ስራውስ ጥቅሙስ ምንድን ነው? የአኩዛቲቭ ጥቅም ምንድን ነው? በምን ጊዜ ነው የሚያገለግለው የሚለው ነገር ሁሉ አይተናል። ያ ማለት ዳይሬክት ነው ኢንዳይሬክት ኦብጀክት ነው ኦብጀክት ነው የሚለው። ስለዚህ ኢንዲሬክት ኦብጀክት ወደ ዲሬክት የሚለው ስለዚህ ዲሬክት ኦብጀክት ነው። የሳብጀክቱ የቀጥታ እንትን ነው። ሳሚ እንዴት ነህ? ሳሚ ሰላም ብያለሁ።
ሳሚ ወንድም እንዴት ነህ? አለን አለን እግዚአብሔር ይመስገን። አሜን አሜን አሜን። ሁላችሁንም ሰላም ብያለሁ። አዩ ሰላም ብያለሁ። አዩ ከአይንስ ሁላችሁም ሰላም ብያለሁ። እግዚአብሔር አክብርልኝ ለምስጋናችሁም ለሰላምታችሁም ሁላችሁም። ያው እንግዲህ በየመሃሉ የምትገቡ ሰላም እያልኳችሁ፣ በተለይ አዳዲስ ሰዎች ካላችሁ ቁጥር አንድን ተጫኑ፣ እንኳን ደህና መጣችሁ ልንላችሁ ማለት ነው። ስለዚህ ቨርቦችን ነው የምናየው ዛሬ፣ በአኩዛቲቭ ተከታታይነት ያለው ነው። ምክንያቱም የሚያቆም ነው አይደለም። ምክንያቱም ብዙ ሰው ሊጠቀም ይልና ዳቲቭ ነው አኩዛቲቭ ነው ምን አይነት ሰት ትሰራለሁ ብሎ ያስባል። ያ እንግዲህ ላይደር በጀርመንኛ ቋንቋ ምንም ማድረግ አይቻልም። ምክንያቱም አውስፔንዲሽ መማር አለበት። ማንሙስዳስ አውስፔንዲሽ ለን ያ እስኪፕ ካይን ሻንስ ላይደር ሌላ ቻንስ የለም። በቃ ማለት ለምሳሌ ኤሰን የአኩዛቲቭ ነው። ስለዚህ ኤሰን አኩዛቲቭ ነው ብለን መያዝ አለብን። ትሪንከር አኪዛቲቭ ነው። ትሬፈን አኪዛቲቭ ነው። በዛ መያዝ አለበት። ዛሬ የተወሰኑትን ቨርቦች እናያለን። ቢያንስ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 ናቸው፣ ግን የተወሰኑትን መርጠን እንሰራለን። ያ መርጠን እንሰራለን። እሺ እና አሁን ስንጠቀም ዴር የነበረው ወደ ምን ይቀየራል? ከኖሚናቲቭ ወደ ምን ይቀየራል? ወደ ዴን ይቀየራል። ታውቃላችሁ ዴር የነበረው በሽቲምት አርቲክል ወደ ዴን ይቀየራል። ዲ ፍራው የነበረው እዛው ዳስ ብላይብት ግላይሽ ኦር ዳስ ብላይብት ኡን ፈኤንደርት ያ እስኪት ካይነ ፈኤንደሩንግ ኡን ዳስ ቪርድ ሱ አዞ ዳስ ብላይብት ግላይሽ ያ ዲ አው ብላይብት genauso ja also der einzige Unterschied ist im Maskulin ja dass der verändert sich zu den der wurde den mitgeyero akkusativ gize kazi kazi betedagagami tanagrana selezi tamarochenim sasredane dative akkusativ na nominative and direct betsebnacho millayut bemindino baabat no millayut no melo ya በቀላሉ ሰው እንደ ሽፋስም የያዙት እንደ ቀልም የያዙት እና ግን ትክክለኛ ነገር ነው የምናገረው። እንዳ በአባት ነው የሚገናኙ ማለት የሚለያዩት ማለት ወንዱ የወንዱ ጾታ ይቀየራል። ያ የወንዱ ጾታ ዴን የነበረው ወደ ዴን ይቀየራል። ከዛ ውጭ በሽቲምት አርቲክል ነው ያ ከዛ ውጭ ትክክል ነው። ስለዚህ ለምሳሌ እዚህ ጋር ኡን በሽቲምት አርቲክል ስንመጣ በኖሚናቲቭ አይነ ሶሪ በኖሚናቲቭ ጊዜ ማን ነው መጀመሪያ አይን የነበረ ወደ ምን ይቀየራል? አይን ያ አይን አይን ዲ የነበረችው አይነ አይን። ይሄ ልንማር አይደለም የመጣ ነው፣ ግን ሰዎች ላይቭ እስኪገቡ ሪቫይዝ ለማድረግ ነው። ያ ያው ቀድሞ የገባ ሰው ተጠቃሚ ነው ሁልጊዜ። ያ በዚሁ ቀጥሉ፣ ምክንያቱም በኋላ ብዙ ሰው ይበዛል፣ ግን ብዙ ነገር ያመልጣችኋል። ሶ ዲ ይሄ በሽቲምት አርቲክል ነው። በዚህ ጋር የምታዩት በሽቲምተ ነው። ያ ይሄኛው በሽቲምተ ወይም ዴፊኒት አርቲክል የምንለው ነው። በሽቲምተ በሽቲምተ። ይሄኛው ደግሞ ምንድን ነው? ኡን በሽቲምተ። ኡን በሽቲምተ አርቲክል ማለት ኢንዴፊኒት አርቲክል። ዴፊኒት አርቲክል እና ኡን ዴፊኒት አርቲክል ነው። አሁን ምንድን ነው እዚህ ጋር በሽቲምተ ኡን በሽቲምተ ብለን ለይተናል። አንዳንድ ሰው አሁን እስካሁን ድረስ ልዩነቱ ግራም ያጋባዋል። ማለት በሽቲምተ ለምንድን ነው ኡን በሽቲምተ ለምንድን ነው የሚል ነገር አለ። ማለት ምንድነው ልዩነታቸው? ሰው ይጠቀማል። ለምሳሌ አንዳንድ ሰው ዴር ዲዳዝን ይጠቀማል፣ ግን የቱ ጋር እንደሚጠቀም አያውቅም። ዝም ብሎ በቃ ይሄ አኪዛቲቭ ነው። ግን መለየት መቻል አለብን፣ መለየት መቻል አለብን። እሱን በደንብ ማጥናት ያስፈልጋል። ያ አንዱ ኦንላይን ትምህርት ላይ በጣም ብዙ ፕራክቲስ አለ። ኦንላይን ላይ ትምህርቱ የሚጠቀመው ይሄ ለዚህ ነው እውነት ለመናገር መጽሐፉ ራሱ የሚያሰራን አለ። እኔ በአማርኛ ነው የሚያብራራው። እንግዲህ ሞር እዛ ላይ በደንብ በመጽሐፍ እያያችሁ ስለሆነ እኔም እና እናንተም ቆንጆ ሆኑ እና ኦንላይኑ ላይ አንዱ አድቫንቴጅ ይሄ ነው። ስለዚህ እዚህ ጋር ለመፍታት እንሞክራለን። በዚህ ጋር በሽቲምተ ነው ወይ ደግሞ በሽቲምተ አርቲክል ነው። እንደምታዩት ብዙ ጊዜ ሰው ለሰው ለማብራራት እፈልጋለሁ ግን ያው አብዛኛውን ጊዜ የእንግሊዘኛው ዘ የሚለውን እና አ ኤ ኡንድ አን የሚላለ ዘ ቴብል ስል ጠረጴዛው ነው። አሁን እዚህ ጋር በእኛ ስንመጣ
ለምሳሌ በመጻፉ እንሰድ das buch now እዚ ጋር ደግሞ ein buch በሽትንተ እና unbestimmte ልዩነታቸው ከዚህ በፊት ተናግሬያለሁ ያ ግን ብዙ ሰው understand ለማድረግ ትንሽ ይከብዳል ምክንያቱም የኢንግሊሽ ግራመር የተማረ ሰው በጣም ይገባዋል ምክንያቱም ለዛ ነው እሺ ይሄ ፕሮግራም ነው ያ ከታች አለው ይሄኛው ፕሮግራም ይለው ያ ዩኒቨርሲቲ ላይ ፕሮግራም ይለው እሺ ዳስ ቡክ እና አይን ቡክ ነው አይደል እዚህ ጋር ዳስ ቡክ አይን ቡክ እዚህ ጋር መጽሐፉ ነው ዳስ ቡክ ሲባል መጽሐፉ ነው በቃ መጽሐፉ ለምሳሌ ይሄ መጽሐፍ ከሆነ ዳስ ቡክ መጽሐፉ ያ መጽሐፉ ያ ich nehme das buch das heißt ich kenne schon das buch ja und kennst schon das buch das heißt also wir wissen über das buch ስለ መጽሐፉን እናንተ እናቃለን ማለት ነው መጽሐፉ ነው ማለት አንድ መጽሐፍ አይደለም das buch ስል መጽሐፉ ነው ማለት ግን ein buch አልኩ ግን egal welches buch also man weiß das nicht ja also ein buch ሲባል ግን አንድ መጽሐፍ ስለዛ መጽሐፍ እናቀው ነገር የለም አንድ መጽሐፍ ማንኛውም አንድ መጽሐፍ አይን ቡክ ያ ሽሌዝ አይን ቡክ ወይ ማርቻል ሽሌዝ ዳስ ቡክ መጽሐፉን ያነበብኩት ነው ነው ዳስ ሳይስ አቀዋሉ ማቀው መጽሐፍ ነው ስለዚህ በሽቲንተ ማለት እሱ ነው ኡን በሽቲንተ ደግሞ የማናቀው ይሄ ነው አንዱ ፓርት ኦኬ ይሄን ነገር በደንብ አንደርስታንድ ማድረግ አለባችሁ በእንግሊዘኛ ላይ ሁሉንም በዘብላችሁ ነው የምትገልጹት እንግሊሽ ዘ ያን ግን በኤና በአን ለምሳሌ አን ኤሌፋንት ኤሌፋንት በምድር የሚጀምረው በእንግሊዘኛ በኤ ቮካል ስለሆነ ኤሌፋንት በአን በአ ደግሞ ለም ኤ ቴብል ኤ ቼር እንላለን ያ ዘ ቦይ ዘ ገርል ዘ ገቨርንመንት ስትሉ ዴፊኒት አርቲክል ስለዚህ በሽትምተ እነዚህ ናቸው ኡን በሽትምተ እነዚህ ናቸው ስለዚህ ከዚህ ውጪ ደግሞ ሌላ ምን አለ ፐርሰናል ፕሮኖምን ፐርሰናል ፕሮኖምን እንጠቀማለን ሌላ አሁን ከበር ወደ ቨርቦቹ ከመምጣቴ በፊት እነዚህ ነገሮች ማየት አለብን ያ ፐርሰናል ፕሮኖምን ለምሳሌ ትግስታይ ፕሮራል ላይ ያ እንችላለን አዎ ፕሮራል ላይ እንጠቀማለን ዩኒቨርሲቲ አርቲክል ነገር ግን ዩኒቨርሲቲ ምናች ዩኒቨርሲቲ ታትክ ናይን ኢስ ጊፍት ካይነ አንጠቀምም እሺ ቲጂ ትግስታይ ላይ ፕሮራል ላይ ዩኒቨርሲቲ አርቲክል አንጠቀምም እሺ አንጠቀምም የለም ሲጀምር ለምሳሌ ዴር ዲ ዳስ ከዛ ዲ ካልኩ በኋላ አይን አይነ አይን ብዬ ስኪፕት ካይን ካይን አርቲክል ያ ስለዚህ እሱን አንጠቀምም ምንድነው ላይክ እያደረጋችሁ እንዲስቲ ላይክ ላይክ አድርጉት ያለው ሰውና ላይኩ አይገናኝም ምንድነው አይቆጥርባችሁ አይከፈልበትም ላይክ አድርጉ ምንድነው ላይክ ብዙ ጊዜ ለሌሎች ሰዎች የመዳረስ ቻንሱ ይጨምራል እሺ ትንሽ ጠቃሏል ያ ባንዴ አያችሁ እሺ እሺ አሁን እንደዛ ነውና አሁን ደግሞ ምንድነው ፐርሰናል ፕሮኖም ደግሞ ከዚህ በፊት አስተምራችኋለሁ ለኢሽ ሚሽ አበላይ ገብተናል ያለው ገባ ገባ ወል እስቲ ኢሽ ሚሽ ለዱ ዲሽ ዲሽ ያን ሰርተናል ከዚህ በፊት ታቆታላችሁ ይሄንን መድገም አያስፈልግም አንደግም እና እነዚህ ሶስት ነገሮች አሉ በሽትምት አርቲክል ኡን በሽትምት አርቲክል እና ፐርሰናል ፕሮኖምን ወሳኝ ናቸው እሺ የመጀመሪያው ቨርብ እና ያለ መጻፍ ትችላላችሁ ቢተ እየጻፋችሁ ብዙ ልጆች ማለት ነው እጅግ በጣም ብዙ ልጆች ነግረውኛ ዳንያ በዩቲዩብ ቻናል እየጻፉ መጻፍ የሞሉ አሉ እንደዚህ እየጻፉ በጣም ደስተኛ ነው እነት ከኔ እንደዚህ በደንብ መያዛቸው ባይ ዘ ወይ እኔ ራሴም አስተምሬ ምረሰው እንዳለ ታቃላችሁ አረ እነዚህ ልጆች ግን ምን ያህል በደንብ አንደርስታንድ አድርገው እንደሚጽፉና እንደሚጠቀሙበት አስቡና ሁላችሁም ግዜ ተጠቀሙ ደስ ነው የሚለኝ ባካችሁ ያ እሺ የመጀመሪያው ቨርብ ኒ በሉገን አሁን እዚህም ብሎ ሆረን ምናምን ቨርቦችን ሳይሆን ትንሽ ከዚህ ስለተማራችሁ በሉገን ያ ምን ማለት ነው እስቲ በሉገን ያ በሉገን ሶ ዲ ኪንደር በሉገን
ማን ያ በሊዩገን ሊዩገን ራሱ በሊዩገን አንድ አይነት ነው የማንደን በሊዩገን የማንደን በሊዩገን ያ ምን ማለት ነው አዎ እዚህ ድረስ በደንብ ይታያል አ ስጂ እንደው አ እዚህ ድረስ ይታያል to lie someone yeah eleni ጥበበ ስላሴ to lie someone yeah የማንደን የማንደን by the way dictionary ላይ ካያችሁ dictionary ላይ ስታዩ ለምሳሌ ሊንግዊ አንይ ከዚህ የሰጣችሁ ዲክሽነሪዎች አሉ ስታዩ እንደዚህ አለ አይደለ የማንደን ይላችኋል እንደዚህ ከሆነ የማንደን ከሆነ የማንደን ነው የማንደን ይሄ ደግሞ የማንደን ሁለቱም አንድን ሰው ማለት ነው ያ ቱ ላይ አሁን ለምሳሌ ማን ይጻፈችልን እዚህ ላይ ሌኒ ዳንከ ሌኒ በ ካሜራው ጥራት አለ ወልብየው አለ እንግዲህ እስቲ አንዳንድ ጊዜ ላይቭ ላይ ፍዝዝ ያለ ይመስላችኋል ላይቭ ላይ ፍዝዝ ያለ ይመስላችኋል ግን አይደለም እንትሉ ነው ላይቭ ላይ ሲተላለፍ የበኋላ ላይ ነው ጥርት የማለት ቻንሱ ይመጣ አንዳንድ ጊዜ ብዥ ልባችኋል ምናም ያስተባርካለሁ ነው ግን ከላይ በኋላ ተፈሰል ቪዲዮን በደንብ ትረት ብሎ ይታያል ሶ ስለዚህ የማንደን እና የማንደም ሲሆን ዳቲቭ ነው ይሄ ዳቲቭ ነው የማንደም ይሄ ዳቲቭ ነው ይሄ ደግሞ የማንደን አኪዛቲቭ ነው ያ የማንደን አኪዛቲቭ ነው የማንደን ስለዚህ የማንደን በሊዩገን መዋሸት ማለት ነው እሺ እንዴት ነው ማለት ነው Kasper Kuke Jasper or Jasper lied to Moshet Malatin. Okay. Die Kinder belügen. Mhm. Sorry, so you're der Adelum, den Mann. No, no, no. Die Kinder belügen den Mann. Die Kinder. belügen den mann ስለዚህ belügen አንዱ የምንት ነው የ አኪዛቲቭ verb ነው ልክ እንደዚህ verbዎችን ነው እናየው ዛሬ ያ የ አኪዛቲቭ verb ነው so lügen ya belügen ማሸት ኦኬ ኑመር 5 ኑመር 5 buchen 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 aha so ali booked das Zugticket nach Berlin, nach Paris. Ja, online buchen wir jetzt alles. Wir können das Plan buchen. So Ali booked das Zugticket nach Paris. Ja? So እዚህ ጋር ምንድን ነው? ቲኬት das ticket ነው. So das ticket ስለሆነ das Zugticket. እዚህ ጋር ደግሞ der Mann የነበረው ወደ den Mann ነው. ስለዚህ es gibt keinen Unterschied im Akkusativ und in Nominativ. ስለዚህ der Mann የነበረው ወደ den Mann ይቀየራል. እዚህ ጋር ግን das Zugticket nach Paris. So ich buche. Ja, ich buche. To book ማለት ነው. ticket book mark ለምሳሌ ሆቴል book ታርክ አንድ ሰው ሆቴል kannst auch ein hotel buchen ja oder reservieren ja zum beispiel ein zimmer reservieren so buchen ja ali booked das ticket ich buche ali booked er booked sie booked ja es booked ja so ስለዚህ conjugate ሲደረግ ነው buchen የሚለው ich buche ali booked das ticket nach paris ja ali ወደ paris ናክ ፓሪስ ናክ ፓሪስ ምን አረገ ቲኬት ቡክ አረገ የምን የባቡር ቲኬት ቡክ አረገ ባይ ዘ ወይ ኦንላይን ቡክ ማድረግ ትችላላችሁ እንደዛ ነው እሺ ሶስተኛውን ቨርብ እንሰራለን
ስለዚህ ዳስት ኬስ ነው አይቀየርም ማለት ነው ያ አሁን ፐርሰናል ፕሮኖመኖችን ምን እንቀረቀራለን ምንድነው እንቀይራለን ለምሳሌ finden በጣም ወሳኝ verb ነው የአኪዛቲቭ ዋናው verb finden ነው so እስቲ መኪናውን ቁልፉን መኪና ውስጥ አገኘሁት በሉ እስቲ መኪና ውስጥ አገኘሁት ስለዚህ አሁን እዚህ ጋር ዳቲቭም አኪዛቲቭም የምንጠቀበት ዛትስ ነው የምንሰራው ዳት ሁለቱንም በአንድ ላይ መኪና ውስጥ ያ አውቶ ነው ስለዚህ እንደዛ አድርጉ እስቲ ላይክ ያረጋችሁ ሱፐር ቻት ሱፐር ስቲከር ሰፖርት ማድረግ ቻናል ዳንያ በዩቲዩብ ቻናል ከዚህ በፊት ለላካችሁ ለደገፋችሁ ልጆች እናመሰግናለን grow hd das ist wie reservieren genau messi mazes nice messi für build maltes ምን ማለት ነው for build ቅዱስ የቅዱስ ፎር ቢልድ ማለት ይሄኛው ማለት ፈልጋሽ ነው ወይ ፈልገ ነው እንግዲህ በዩቲዩብ ጾታ ማወቅ ይቻላል ፎር ቢልድ ማለት ይሄ ከሆነ ይሄ ነው አሳውቂኝ ቅዱስ ወይ አሳውቂኝ ዲና አባት ሃሎ ዳኒ ገና መምጣቴ ነው እንኳን ደህና መጣህ ዲና ሴቲንግ ስለ መጣሽ ያ ባንቺ አሪፍ ነው ግን እንትን በሉታ ቁልፌን መኪና ውስጥ አገኘዋለሁ ወይ ፊንደን በሚለው ስር ውስጥ መኪና ውስጥ አገኘዋለሁ ስለዚህ ወደ በአኪዛቲቭ እና ቦታውን ደግሞ በዳቲቭ ቀይሩት አውቶ ያለው መኪና ውስጥ የሚለውን ቮ ነው አምን ተቀም ቮ ሂን ኢስ አኪዛቲቭ ኦን ቮ ኢስ ዳቲቭ ትግስት አሪፍ ነው ቲጂ ፕሬዘንስ አድርጊ እስቲ እና ትንሽ አስተካክል ፕሬዘንስ አድርጊ አሁን Ich habe gefunden, ja, das ist okay. Ja, es gibt also nicht so schlimm. Das ist schon ein Perfektsatz. Das finde ich toll. Aber Präsenz einfach. Ja. Abdul Karim. እሺ ቀደም እዚህ ጋር የጠየቀኝ ማን ነው ቅዱስ ቤዛ ፎር ቢልድ ማለት ከሆነ ሞዴል ማለት ነው ሞዴል ወይም ሞዴል ስላችሁ ይሄ በቴሌቪዥን ቀሚስ ለብሰው ቆንጆ ሴቶች ቀጫጭን እነሱን አይደለም ሞዴል ማለት ተምሳሌት ለምሳሌ ያንተ ሞዴል ለምሳሌ ባራክ ኦባማ ሊሆን ይችላል የአንዷ ደግሞ ቢዮንሴ ልትሆን ይችላለች ወይ ደግሞ ማዘር ትሬዛ ልትሆን ይችላለች የአንድ ሰው ሞዴል ያ ሞዴል ስንል ፎር ቢልድ እንላለን ያ ዳስ ኢስ ማይን build for build das for build ya das for build model ማለት ነው build ለብቻውን ፎቶ ማለት ነው ግን for build ማለት model ያ አንድ ሰው ተምሳሌት ለምሳሌ አንድ ሯጭ ኃይሌ ገብረስላሴ is my model for build ሊል ይችላል ያ ያ አንድ ሰው ወደፊት መሆን የሚፈልገው ማለት ነው for build ማለት የኔ ወንድም ወይት የመለስኩላችሁ ይመስለኛል ያ das schluss aber was schluss ምንድነው schluss ምንድነው አርቲክሉ ምንድነው? ኢን ዳስ አውቶ አልሽ አልከው አብርሃም ሰሚ ያ ኦኬ ስለዚህ ምንን በለው እሽ ፊንደ ልከናችሁ ጥሩ ነው ሞከራችሁት ዋናው ላይቭ እኮ ይሄ ረስ ይሉ ይሳተፋችሁ ስለሆነ አሰራችኋለሁ ስለዚህ እሽ ፊንደ ዴር ኦረር ዳስ ኦረር ዴም ዴር ሽሉስል በአኪዛቲቭ ጊዜ የወንዱ ጾታ ወደ ፊንደ የሚለው ቨርፍ ይቀይረው ስለዚህ ኢሽ ፊንደ ዴን ሽሉስል ዴን ሽሉስል ኢም አውቶ ዳስ አውቶ አንዳንድ ሰው ኢም ዳስ አውቶ ብለን ናይ ኢም ማለት እኮ ራሱ ኢም ማለት ኢን ፕሉስ ዴም ማለት ነው ያ ኢም ማለት ኢን ፕሉስ ዴም ዳስ ሃይስ ኢም አውቶ ዳስ ኢስ አን አብከርሱን ዳ ማን ካን ዞ ገንጸ ኢን ዴም ዳስ ጌት አው አበ አንፋ ዳስ ኢስ አንፋ ጋንስ ኩርስ ኦን አዞ ዌን ቪ አን ዛትስ ቢልደን ካን ቪ ኢን ቤኑትሰን ሱፐር ኩርሱን ያ ሶ ኢሽ ፊንደ ዳስ ዴን ሽሉስ ኢም አውቶ ኢሽ ፊንደ
den Schlüssel im Auto. Ja? Oder ich habe den Schlüssel im Auto gefunden. Ist ein Perfektsatz zum Beispiel. Ich finde, ich habe den Schlüssel im Auto gefunden. Ja? Das bleibt gleich. Also, wo ist der Schlüssel? Sie waren, Der Schlüssel ist da. Der Schlüssel ist da. Sano. Ja, nominativ nominativ. Aber gibt finde የሚለው verb ቀጥታ ይሄን sentence በሙሉ der የሚለው እንዳንጠቀም ያደርገናል ምክንያቱም der-ን አንጠቀም ማን ነው የምንጠቀመው den የሚለው እንጠቀም ያደርገናል ስለዚህ ወሳኝ ነው እሺ ሌላ fragen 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 እሺ እኛ አስተማሪዋን እንጠይቃለን ማለት ፍራገን እስቲ ኮሜንት ይጻፋችሁ እሺ ቶማስ ሰላም ነው እንዴ ነው ich habe meinen Schlüssel im Auto gefunden sehr schön super meinen weil das ist accusative ja okay እሺ እንትን በለው ፍራገን ምንድን ነው መጠየቅ ነው አይደል ስለዚህ ብዙ ግን ታውቁታላችሁ አስተማሪዋን እንጠይቃታለን በሉ እስቲ እኛ አስተማሪዋን እንጠይቃታለን ሴቷ ያ wir ያ መጀመሪያ አሁን በዚህ እንስራና ከዛ እናረጋለን ለምሳሌ ኢን ነው ኡንስ ነው ኦይሽ ነው ኤስ ነው ኢን ዚ ሚሽ ዲሽ ያ ኦደ ከሚር ከሱ ጋር እንድትለዩት ፐርሰናል ፕሮኖምን እንጠቀማለን እሱ ጋር እና ፍራገን ቪየር ገና uns anlehnen unsere lehrerin das geht auch aber die astamariwan selalkun yenya astamari na unsere sin yenya astamari na astamariwa ilayya maknatu yenya astamarkar enyan mitastamirnech and tegabza yemetach memir konech astamariwa andlan selezi esun tilil ichilal ya so wir fragen die lehrerin ja wir fragen die der lehrer set astamari demo mundu mitbara lehrerin ja lehrerin lehrer esti balachu bet lemawrat mokru die lehrerin ja die lehrerin So, wir fragen die Lehrerin. Genau. So, ich finde den Schlüssel im Auto und wir fragen die Lehrerin. Okay. Leila, finden. Sie da ja tut finden, finden ja akkusativ verb. Kul gize endezam. Ya malet aykayerem malet. Selezi fin ani selatsafkut arallem, ani selastamarkut arallem. Finden kul gize endezam. Ande kayazachu Germaninya, ande kayazachu bak endezam. Inji awani finden milo verb ከነገ ጀምሮ አንግላ ምርክር ወጣ ፊንደር የሚባለው ከነገ ጀምሮ ዳቲቭ ነው ስለዚህ እንዳትጠቀሙ አትል ያ ወልጊዜ ነገ መጣ ቻንስለሩ አይ ሁለተኛ በቃ ፊንደርን አትጠቀሙ ወደ ዳቲቭ መልሽዋሉ የሚባልበት አይደለም አንዴ ከሆነ አንዴ በዛ ነው የሚከተለው ያ ሽፋስ እንደዚህ ያ ማንንስ ሽፋስ አውሪ ያ እንደዚህ ሽፋስ ካላረጋችሁ አሁን ባይዘው እንደዚህ ኦንላይን ዘና ያለ ምንም አይደል ያ ስለዚህ እንትን አንዴ ከያዛችሁት አይቀየርም ነው የሆነ አንዳንድ ጊዜ ቋንቋ ስንማር ውስጣችን እንደዚህ ቢሆንስ የሚል ነገር አለ ያው ቴኒስ ያጫውታችኋል there is a tennis match ያ the right side of your brain እንደዚህ ይላል አይሆንም ይሆናል መሀል ላይ የሚጫወተው ነገር ስላለ ነው ያ ማን ሙስሽ ፋሳብን ገና richtig super okay jetzt machen wir weiter haben ist auch
haber rasu yaman yok. Ya ሁሉ ጊዜ አይናችን ስር ሆኖ ግን እንትን እንላለን ሀብን ያ ሀብን እሺ ለምሳሌ ደር ሽቲፍት ነው ደር ሽቲፍት ነው አይደለ መጻፊያው እስክሪፕቶም ሊሆን ይችላል መጻፊያ ሽቲፍት አና አላት እንበል እስቲ አና እስክሪፕቶ ወይ መጻፊያው መጻፊያው አላት እስክሪፕቶ ወይ መጻፊያው አላት እስቲ አና እስክሪፕቶ ወይ መጻፊያው አላት ስንል ዴር ሽቲፍት ነው ዴር ሽቲፍት ነው ያ ስለዚህ ምን እንደምን ነው አና እስቲ ኮንጂጌት አርጉት ያ ገና ተስፎ አሪፍ ነው ኤችዲ ሱፐር ያ አና ሀት ትክክል ነው ሀበን አንልም አና ሀት ደር ሽቲፍት እንደምንለው ደር ሽቲፍት ለምሳሌ አንዳንድ ሰው ደር ሽቲፍት አይደል ሊዳኒ ደር ሽቲፍት ነው ለምንድን ነው ደን የምትጠቀመው ይላሉ ለምንድን ነው ደን ይሆን መልስ አለ ምክንያቱም ቨርቡ ባይ ኔቸር ይሄ ማን ነው ሀት እቺን አንዳንድ ሰው ሀትን ይረሳታልና አያስተውላትም ስህተት ነው ያ ሀትን ማወቅ አለብን ሀት ማለት ከምንድን ነው የመጣው ሀበን ከሚል Das ist ein konjugiertes Verb von haben. Das heißt, Anna hat der Stift. So, der Stift ist falsch. Das ist ganz falsch, weil wir hier Akkusativ benutzen müssen. So, Anna hat den Stift ist richtig. Ja, das mache ich weg. Anna hat den Stift. Ja. በአኩዘቲቭ ደግሞ በሌላ ፓርት እንመጣል በኖ ሶሪ በዳቲቭ እሺ ሌላ ሄርን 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 እሺ ሆርን ራሱ ምንድን ነው እሽ ሄር ዲሽ ሄር ዚ ነው ምንድን ነው አይደል ሄርን ዚ ሚሽ ሄርስቱ ሚሽ ነው ምንድን ነው ምክንያቱም የአኩዘቲቭ ስለሆነ ሄርስቱ ሚሽ ያ የአኩዛቲቭ ስለሆነ ነው ሶ ሄርን እንዴት ነው የምንጠራው ዘፈኑን እየሰማን ነው በል እስቲ እየሰማን ነው በል እስቲ ቪር አሁን ዘፈኑ ዳስ ዴር ኦር ዲ ነው ሊድ ነው ባይ ዘ ወይ ዘፈን ማለት ሊድ ነው የትኛው ነው የሚጠቀመው በአኩዛቲቭ ጊዜስ ምን ይላል አን ሙዚክ ማለት ሙዚቃ ነው ዘፈን ከሆነ ግን ሙዚክ ሊድ ነው ባይ ዘ ወይ ሙዚቃ ነው ሙዚክ ዘፈን ግን ምንድን ነው ሊድ ነው ያ Super. Okay, wir hören das Lied. Ja, wir hören das Lied. So let's see, das Lied, no? Musik, wir hören die Musik, okay? Die Solone. Gen das Musik, Adela. Ayu. Die Musik, no? Das Lied. Lied, demo, das Lied. Super. Okay. Okay, kennen. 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 Ja, kennen. Mauken. By the way, kennen malet le and bota. Wem le and saun minna knagar kone. Ich weiß dich handel. Ich weiß dich handel. Ja, das ist falsch. Ich weiß dich. Ich kenne dich.
ሽከና ዲሽ ከነን የአክዊዛቲቭ ነው ስለዚህ አቃለው ለማለት ሽቫይስ ልሻትሉ ቪሰን ኢስ አልጌማይ ያ ቪሰን ኢስ አልጌማይ አጠቃላይ ለሁሉም ነገር ነው ለምሳሌ ሽቫይስ እንደዚህ ሆነ ነገር ስትቀቅ ሽቫይስ ቫይስ ቱ ዳስ ቪሰን ዳስ ልሽ ቪስት ኤ ዚቫይስ ዳስ ልሽ ዞ እንደዚህ ማለት ይችላል ዳስ ኢስ ፊው አልጌማይን ጄነራል ኢን ጌም ኢን ጄነራል ያ ለምሳሌ ዳስ ካን ቪሰንሻፍት ሳይን ዳስ ካን ዞ አንዞ አንድ ነገር ሊሆን ይችላል ግን ጄነራል ነገር ነው ለምሳሌ ስለ አንድ ነገር ስትጠየቁ ስለ ሳይንስ ስለ ታሪክ ባይሱ ቪሰንዚ ብላችሁ መጠየቅ ትችላላችሁ ነገር ግን አንድ ቦታ ሲሆን ግን ኬንንዚ ኦር ኬንስ ቱ አንድ ቦታ ወይም ሰው ከሆነ ግን ኬንስ ቱ ኦር ያ ኬንስ ቱ አንድ ለምሳሌ ታዋቂ ሰው ያ ኬንንዚ ትላላችሁ ለትልቅ ሰው ደግሞ ኬንን ኬንንዚ እንዲያረጋችሁ መጠየቅ ትችላላችሁ እሺ ኬንን ስለዚህ ልጅቷን አቃታለሁ ዳስ ሜድሽን ዳስ ሜድሽን ስንል ምን ደምደ እሺ እሺ ቫይስ ነው ምለው ወይስ ምደምደ እሌኒ እሺ ኬነ ኢም ካልሽ ትክክል አይደለም ኢም ዳቲቭ ነው ኢን ich kenne ihn ich kenne ihn noch nicht mit ihm genannt im akkusativ noch ja ihm kannst dativ ah super chats grow hd በጣም አመሰግናለሁ 5 ዩሮ ሰጥቷል እና አመሰግናለሁ ለሁሉም ሜዳኒያ አባይ ቻናል ሰፖርት እንዳረከለው ነቃ አርገናል እንግዲህ በሱፐር ቻት grow hd ከዚህ በፊትም ለግሰሃል አስተውሳለሁ በጣም እናመሰግናለን ቆንጆ ቡና እንደጋበዝከኝ ቆጥራለሁ ቴንክ ዩ በጣም ግራስ ኤሚሌ ፊልን ዳንክ merci beaucoup ሹክራን እሺ ሱፐር ቻት ሱፐር ስቲከር እንደዚህ ሰፖርት ማድረግ ትችላላችሁ ለዳኒ አባይ ቻናል ለተለያዩ ነገሮች ቻናሉን ሰፖርት ለማድረግ ትጠቅሙናላችሁ እንግዲህ ወደፊት ብዙ ሐሳብ ላይ ያለን ያ እሺ ቴንክ ዩ ያሎ grow hd So wir hören das Lied. Ich kenne digital. Tiji arif no. Ya gena. Nicht kane ayu. Ich kane sa ich kenne. Mnalwa si chakule shi yonchara. Ich kenne das Mädchen. Das Mädchen. Ich kenne das Mädchen. Ja, okay. Super. እሺ ሌላ ከነንም እንደዛ ነው lesson አሁን እነዚህ እንዳትረሷቸው hören accusative ነው kennen accusative ነው lesson ያ lesson ለምሳሌ መጽሐፉን ያነባዋል በሉስ እሱ መጽሐፉን ያነበበ ነው በሉስ መጽሐፉን ስንል አይን ቡክ ሳይሆን ምንድነው ነው አይነን መጽሐፉን ግን በስቲምት አርቲክል ለምትጠቀሙ ስለዚህ grow hd በጣም እናመሰግናለን እስቲ ወይ ኮሜንት አርግልን እንዴት እንደሰራልህ ሱፐር ቻት በጣም መስጠት ሰው ይፈልጋል አቃለ ሁሉም ሰው ግን $2 ጀምሮ መስጠት ይችላል ሰፖርት ማድረግ ይችላል ግን ብዙ ያስቸግረዋል ምናልባት ኮሜንት ብትጽፍልን እዚህ ልዩ የተማሩ ላሉ ሰዎች ብዙ ሰው ይጠይቀኛል እኔ ደግሞ በቃ በደንብ ዲቴል ሪሰርች አላረኩትም ግን የሆነ ይጠይቃቸዋል ፔፓል ወይ የሆነ ግን ይጠይቃቸዋል ብዙ ሰው ሲሞክረው እንቢ እያለ ነው ዳኒ እንደዚህ ላረግ ብዬ ወይ አንድ ነገር ማድረግ አለብኝ ምክንያቱም ሰው የፈለገ ይከለክለዋል lesson okay እሱ ያነበበ ነው ለማለት ምድረም ይሆነው ፍጥነት 999 ስንቴ እንትን አይደለም ተታረገው ያ ተስፎ አሪፍ ነው ያ መሲ ማሪፍ ነው ናይስ ሄዋናይት ሌኒ ናይስ ናስራ ኦኬ ናስራ ይገጥም ያ ኢሽ ሌዘር ዱ ሊስት ኤ ገና ኤ
List das Buch. Gülsen, eşi. Ama öyle ilaç verboçun nimta. Öyle ilaç verboçun nimta. Ama kanatım nazi gans kalar olsun aço. Öyle ilaç nimta. Er list das Buch. Ya, er hat alle azı. Er hat recht. Eşi. Leyla. Verstecken? Minimal at no. Verstecken. So let's see. Verstecken minimal at no. Yeah, okay. Grow HD minimal at the missing. PayPal account or PayPal konto kanıstı ya glayset şimdi zi malet çılalı zi müsen müsenin intenargat umlautallat kalaya u kalay umlautallat zi müsen PayPal account efnen sitten ya tıkakalı ya ein super chat zu senden genau vielen dank ya für die info und für die spende. Für Spende und für die Info. Ja, gleichzeitig. Ich möchte bei dir ganz herzlich bedanken. Ja, das war sehr schön. Freut mich. Schön, dass du da bist. Ja, das freut mich sehr. Und schön, dass du also eine wichtige Information mitgeteilt hast. Das finde ich sehr schön. Alles klar. Tommy, okay, ich bin noch. ገና ሙዚቃው ላይ ነው ቪርሆርን ዳስ ሊድ ይያልከኝ ነው ምናልባት እየዘገየብ ሊሆን ይችላል አልስ ክላ ማይነ ታስታቱር ሃት ካይነ ኡምላውት ዳስ ፈርሽቴሽ አልስ ክላ አዞ ኢሽ ሞልት አንፋ ኮሪጌረን ያ አልስ ሌረር ኢሽ ቢን ያዞ አዞ ፍራንክፎርትሊሽ ስፓስ ዚ ዘሽር መደበቅ ያ ትክክል ነው መደበቅ ነው ቱ ሃይድ ማለት ነው መደበቅ ነው ናይስ ዛሬ የመጣ ሰው አለ ዛሬ እስቲ ድንግ ዝንግ ድንገት ዘው ብሎ ገብቶ ዳንያ አባይ ቻናል አንዳንድ ሰዎች በውስጥ መስመር እንትን ስላሉኝ ነው ማለት ያው ወይ አረብ ሀገር ያሉት ናቸው ወይ አውስትራሊያ ወይ አሜሪካ አንዲ ላይቭ እንደዚህ ገብተው ያው እንግሊዝኛ ቋንቋ አስተምራለሁ አሁን ብዙ እየሰራው አይደለም ዘው ብሎ ገብተው ዲ ምን ውስጥ ነው የገባሁት ይላሉ ዲ ምን አይነት ቋንቋ ነው ምናምን እና ኮሜንታቸው ያስቃል ዲ ምን ውስጥ ነው የገባሁት የሆነ ዋሻ ውስጥ የገባሁ ነው የመሰለኝ ብሎ የሆነ ልጅ እንትን ብሎኛል ያው ማለት ትንሽ በዚህ የሆነ ጊዜ ደግሞ ላይቭ እንደዚህ በዶች ስናወራ ቴ ያ ኦኬ ፍቄ እና ቴቨን ተመስገን አሎ ንጉሴ ያው እንግዲህ ሁላችሁም ሰብስክራይብ አድርጉ ቪዲዮ ለቃለሁ ሰብስክራይብ አድርጉ ሌሎች ወንድሞቻችሁ ሼር አድርጉ ቤተ እና ኢሽ ሞሽተ ኦይሽ ጋንስ ሄርስሊሽን ያ ቢግሩሰን ያ ያ አዳዲስ ሆናችሁ ያ ሄርስሊሽ ፍልኮም እንኳን ደህና መጣችሁ ሶ ፈርሽቴክን መደበቅ ነው ስለዚህ እስቲ አንድ ሴንተንስ ስሩልኛ ልጆቹ መጫወቻውን ደበቁት እየደበቁት ነው ወይም ደበቁት ልጆቹ ዲ ኪንደር ልጆቹ መጫወቻውን ደበቁት እስቲ ላይክ እያደረጋችሁ ich finde es super was du machst vielen dank ja ich mag das ich verstecke die kinder ja das ist schön Lenny aber die kinder kannst du das so einen satz bauen Sinti, das ist schon, aber Verb kommt an der zweiten Stelle oder am Ende. Verb, wenn du das nicht mehr machst, dann ist es so. Oder Verb kann ich nicht mehr sagen, ich kann nicht mehr sagen, otherwise, ansonsten kommt an der zweiten Stelle. So, die Kinder, die Akkusativverb, die Kinder, mit der Zeit, wenn man nicht mehr sagen kann,
Yeah. Okay, እሺ. Sehr schön. Die Kinder verstecken das Spielzeug. Ja, die Kinder verstecken das Spielzeug. Ja, das ist also verstecken ist von Akkusativ. Deswegen ist das Spielzeug bleibt gleich. Das Spielzeug besorgen. Mikoyo, Mknatum, verstecken, ja, Akkusativ, Verb Slone. ስለዚህ እሱም አንደኛው ነው ሌላውኛው verb ነው first thing ራሱ ያ ምን verb ነው first thing ፈርስቴን ምንድን ነው? አንደርስታንድ ማድረግ ነው አይደለ? እሺ እሱን እንትን በሉት እስቲ ሞቁ ሞቁ ላለው ሰው እየገባ ነው። ዜሽን ሴትዮዋን ልረዳት አልቻልኩም። ስለዚህ ዲፍራው ዴርፍራው ይሆናል። እንትን ይላል ሴትዮዋን ልረዳት አልቻልኩም በሉ እስቲ እኔ ሴትዮዋን ልረዳት አልቻልኩም። ፈርስቴን ላይክ ያረጋችሁ የገባችሁ ሰዎች ላይክ ያረጋችሁ አዳዲስ ልጆች በተለይ ሰብስክራይብ አርጋችሁ ደውሉን ስትጫኑ ኦል ሚሊዮን ተጫኑ ላይቭ ስገባ ቶሎ እንዲመጣላችሁ ልክ ኦል ስትሉት ሰው የደውሉ ምልክት ላይ ይመጣላችሁ ስንቴ እኔን ያልኩት መሲ አሪፍ ነው ግን አቀያየርሻቸው እዚህ ጋር አሁን እቺ እረዳችኋለሁ የኒሽ አጠቃቀም ብዙ አይነት አለ መጨረሻ ላይ ይመጣል መሃል ላይ ይመጣል እሱ ወደፊት እንማረዋለን ያ እኔ ዲፍራው ፈርስቴት ሚሽኒሽት ናይን እኔ ሴትዮዋን አልተረዳኋትም እሱ አልተረዳችኝም ይሆናል ያለ በዛ ያ ወንድሜ ዛሬ የገባሁ ልጅ ይፍቱ ዲፍራው ፈርስቴት ሚሽኒሽት በዶይነት አልዞ ዚ ፈርስቴት ሚሽኒሽት አበ ሻብ ሻብ ገፋት ሴትዮዋ አልተረዳችኝም እኔ ያልተረዳዋትም ያ እሺ ኢሽ ፈርስቴ ዲ ፍራው ንሽት ነው ኢሽ ፈርስቴ ንሽት ዲ ፍራው ዳስ ጌት ሊሆናል ነገር ግን አጠቃላይ ንሽት እዚህ ጋር ኔጋ ሲሆን የሚያደርገው አጠቃላይ ሁሉንም ኢሽ ፈርስቴ ዲ ፍራው ንሽት ያ አንዳንድ ጊዜ መጨረሻ ላይ ይመጣል ብዙ አይነት ምክንያት አለው እሱን እናየዋለን እሺ ባይ ዘ ወይ አዳዲስ ልጆች የገባችሁ ቴሌግራም በጣም ጥያቄ እየተጠየቀ ነው እንግዲህ ቴሌግራም የምትጠቀሙ ሰዎች ታውቁታላችሁ ቴሌግራም ዳኒ አባይ ብላችሁ ጆይን አድርጉ እጅግ ተጠቃሚ ትምህርቶች አሉ ጥያቄ አለ ትላንትና ለምሳሌ አንድ ቃል ጠይቄያለሁ አበሽቴልን ያ አንድ ያዘዛችሁትን ነገር እንትን ስትሉ በሽቴልን ማዘዝ ነው ለምሳሌ ፒዛ አዘዛችሁ በቃ ሀሳባችሁን ከቀየራችሁ አልበላም ትእዛዙን ካንስል ለማድረግ ብትፈልጉ ኢሽ መሽተ ገርነ የስት ዲ ፒዛ አበሽቴልን ያ ብዬ ስለ ኤክስፕላኔሽን አለው ያስረዳችኋል ልዩ ልዩ መረጃዎችንም በቴሌግራም መጠቀም ከዛ አንጻ እሺ ሌላ ቴሌግራም ተጠቀሙ ለአዳዲስ ልጆች ቴሌግራም ተጠቀሙ ስለ ኦንላይን ትምህርት ደግሞ የጠይቃችሁ ልጆች መረጃ ከፈለጋችሁ በ015 21 74 79 203 እንግዲህ ይሄን ሶስት ወር አስተምራለሁ ብያለሁ ከእግዚአብሔር ጋር እንግዲህ ተጠቀሙበት ከዚህ በኋላ ግን ምናልባት ሊቆይ ይችላል ትምህርት እንዳይኖር ይችላል ከዚህ በኋላ ካለኝ ጊዜ አንጻር ከራሴም ስራ አንጻር ይሄኛው ከዚህ በኋላ ማመቻቸት አይመስለኝ የደወለብን ወይ አውቆ ሊሆን ይችላል እሺ
በዚህ ስልክ 015 2174 7903 WhatsApp message ላው WhatsApp message ለምሳሌ ዳኒ እንደዚህ አይንስ መማር ፈልጋለሁ አዝባ መማር ፈልጋለሁ በአይንስ መማር ፈልጋለሁ በዚህባይ ማደባይ ዘው እየመዘገብኩ ነው በዚህባይ ከሰባት ተማሪዎች ከስምንት ተማሪዎች በላይ ከተገኙ ይጀምራል እየመዘገብኩ ነው ነገር ግን አይንስ አዝባይ በአይንስ ኦሬዲ ሰው የተመዘገበ ነው እንግዲህ እንትን በሉ እንዳመልጣችሁ ምክንያቱም ከዚህ በኋላ ምንሽ ላይ ቀጥ ስለሚችል እቺን ቻንስ ብንጠቀም አብረን አሪፍ ነው አይታወቅም ያው ምክንያቱም ነገሮች ሶ እሺ ሌላ ፈርሽቴከን ግልጽ ነው ፈርሽቴን ኢሽ ፈርሽቴ ዲፍራውንሽ ኦኬ ሴለን ባይ ዘ ወይ ሴለን ይህም የአኪዛቲቭ ነው ሴለን ምን ማለት ነው ሴለን? እስቲ ሴለን ሴለን ቶማስ ይዘገየብን ነው እንዴ መልስ ስትመልስ እንትን እያለብኝ ነው ይዘገይባል ቁጥር አሁን አያችሁ ብዙ አይነት መልስ የተመለሰ ነው አንድ ሰው መቁጠር ይላል አንድ ሰው ደግሞ ቁጥር ይላል እዚህ ጋር ፓስ ማላው እነዚህ ምንድን ናቸው ታምሰ ዳሲስ ማይነ ቴሌፎን ወርሱን ባሽ ብለያ መስከረም ጸገ እሺ ቱ ካውንት ያ ዳሲስ ሪስትሽ ቱ ካውንት ኢትስ ያ መቁጠር ማለት ነው እንጂ ቁጥር አይደለም ቁጥር ማናቸው ዲ ሳለ አሁን ጀርመንኛ እንግዲህ አያችሁ ታረል እዚህ ጋር ኡምላውት አላት ስለዚህ ሴለን መቁጠር ነው ሳለን ደግሞ ምንድን ነው ቁጥር ማለት ሳለን ቁጥር ነው ሴለን መቁጠር ነው ስለዚህ ይሄኛው ደግሞ አንደኛ ቨርብ አይደለም ይሄ ዳሲስ ኖመን ዳሲስ ቨርብ ዳሲስ ዴር ኡንተርሺድ ኦን ስኪፕት አው ኡንተርሺድ ሂር አ ሃት ሂር ኡምላውት አው ሂ ጊቭስ ካይን ኡምላውት ሶ ዲ ሳለ ዲ ሳለን በዶይተን ስባሽቢ ኑመር 1 ስባይ 3 4 5 6 እነዚህ ሳለን ናቸው ከዛው ሳንወጣ ግን ሴለን መቁጠር ነው ካውንቲንግ ያ አንድ ሁለት ለምሳሌ ገንዘብ ስንቆጥር ያ ሴለን ለምሳሌ ሻጯ እየቆጠረች ነው በሉ እስቲ ገንዘቡን እየቆጠረች ነው ጌልድ ሻጯ ሴቷ ሻጭ ወንዱ ምንድን ነው ይባለው ያ ናኑ ይልማ ሃይ ሰላም ብያለሁ የትም ወርቅ ሰላም ብያለሁ ዲሳለን ገና ቁጥር እሺ ያ ስለዚህ ሴለን ፕሮናንሲ ደረጋሱ ሴለን ኦን ዳሲ ሳለን ባይዘ ቡሶ ዛለን ዜለን ያ ዘን ምትሎን ድምጽ አጥፋት ያ እቺኛ ሴት ሴት እንደ ሰ ነው የሚነበብ ሰ ሰ ሰ ስፋይ ስፋይ ያ ንሽት ዝቫይ አይደለ ስፋይ እንደዚህ በ ቴና በ ስፋይ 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 ሆንደር ስፋይ ያ ስፋይተ አገን ይሄ ዝቫይ አይደለ ዝ አታጥቀሙ ያ ኤስን ምን ዝን ምን ተቀበለው ለማን ነው በኤስ ነው ዘ ዘ ባይ ዘ ወይ አንድ ቪዲዮ ሙሉ ሰው ብዙ ስራ ያለኝ ነው በተለይ ይሄ ኡምላውት ኦ ኡ እነሱ ምናም አንድ ቀን ደግሞ ኖርማሊ በእንትን ብቻ አድርገን እንሰራበታለን ላይቭ ሙሉ ለሙሉ ለአንደባብ ብቻ አድርገን እንሰራለን በተለይ አዳዲስ ለመጡም ሰዎች ሪቫይዝ መደረግ አለበት ምክንያቱም የተለያየ ሰው ነው የሚማረው እዚህ ላይ ግማሹ በአይንስ አለው ግማሹ አዝባ ያለው ግማሹ ገና መምጣቱ ነው እና እየተቀላቀለ ስለሆነ እንደዚህ እየበረዝን እናስተምራለን እንማማራለን ዙፐ ሶ ሴለን ሳለን ስለዚህ ዲ ምን አላችሁ ዲ ፈርካይፈርን ናይስ አሪፍ ነበር ሌኒ ትንሽ ዳሲስ ሹን አባ እስኪፕ ክላይንሽ ካይተን ያ ቅዱስ አሪፍ ነው ግን ሙሉ ሴንቴንስ ስራልና ሙሉ ሴንቴንስ
ሃኒ ሃና ፎርክ ተሳተፉ ለሌሎቻችሁ አስቲቪት ስታይል ቴንክ ዩ አመሰግናለሁ ሴልተ ዳስኬት ያስፐር ኩኬ እሺ ያስፐር ያስፐር ማክሽ ምሳሌ ኦኬ ዲ ፈርኮይፈርን ኢስ ሪሽቲሽ ዴር ፈርኮይፈር ዲ ፈርኮይፈርን ያ ዲ ፍራው ኢስ ፈርኮይፈርን ሴትዮዋ ፈርኮይፈርን ስለ ኦንላይን ትምህርት መረጃ ከፈለጋችሁ በWhatsApp ስልኬን ስክሪንሾት አድርጉት ወይ ጻፉት እሺ ዲ ፈርኮይፈርን ዲ ፈርኮይፈርን ዴር ፈርኮይፈር አለ ለሴት ግን ዲ ፈርኮይፈርን ያ ለጾታ ቫይብሊሽ ኦን ሜልሽ ለምሳሌ ዴር ፈርኮይፈር ዲ ፈርኮይፈርን እንደዛ ዴር ኬልነር ዲ ኬልነርን ዴር ሌረር ዲ ሌረርን ሌረርን ያ ሶ ዲ ፈርኮይፈርን ስንል ሴቷ ሻጭ ማለት ነው ሴልስ ውመን ሳልት ያለ ሰው አለ ሳለን ያለ ሰው አለ ዳስ ኢስ ፋልሽ ዳስ ቨርብ ኢስ ሴለን ዳን ዳስ ኮንጁጌት ቨርብ ሂር ስቴት አን ዲስ ዋይተር ስቴል ኤን ዳስ ኢስ ሴት ስት ሚ ላይት ዳስ ሙስ ክላይን ገሽሪቨን ሴልት ich zähle du zählst sie zählt third person ሶስተኛ ሰው ስለሆነ ሴትዮ die verkäuferin zählt das geld alles klar alles super alles cool in istanbul alles fit im schritt ይላሉ alles fit im schritt läuft bei euch läuft bei dir እሺ እንደዛ ፈርስት ቴከን ያ ፈርጌሰን ትሬፈን ታቆታላችሁ ትራገን ዙኸን ዜን ሌዘን ኬነን አሁን እነዚህ ምጠራቸው ራሱ በሊግን ቅድም ያየ ነው ቡኸን ኤሰን ፊንደን ፍራገን ሃብን ሄርን ሌዘን ዜን ትራገን ትሬፈን ትሪንከን ለምሳሌ መብላትና መጠጣት አኩዚቲቭ ነው ሴቭ ማድረግ ሁልጊዜ ምታዩት ምትሰሙት ነገር ምታዩት ይሄ በከስሜት ህዋሳት ጋር የተያዘ ምንድነው አኪዩዛቲቭ ነው አኪዩዝ አኪዩዛቲቭ የተባለው አኪዩዝ አንድ ነገር የሆነ አኪዩዝ ምናረገው ነው እና ሴንሱ ከምን ጋር ነው ከማየት ጋር ከመስማት ጋር የኛ አክሽን ያለበት ዳይሬክት ኦብጀክት ነው ያ so kaza kaza ansara nanu yilma filen dank di for conference el tasket meqeren arefte neger siralen meqeren malef meqer meqer indet inde maya meqer skalen meqer meqeyer no wes thomas betam yezegeye no tin bilo እሺ ስለ ኦንላይን ትምህርቱ በዚህ ትንትራላችሁ ሰዓት ሌላ ክላስ ስለላይ ልጅ ብቆይላችሁ ደስ ይለኛል አሪፍ ነው ቢት ቶሮ ለመግባት መኩር 19 ሰዓት ኦፍ ኮርስ ዛሬ ምን እንት ብያለ ያ was oder wen accusative richtig ja im accusative fragt man was oder wen aber das haben wir schon mal gemacht also ከዚህ በፊት ሰርተነዋል ያ ናኑ አሁን ቨርቦች ብቻ ነው የምንሰራው ምክንያቱም መቼ ነው የምንጠቀው ፐርሰናል ፕሮኖሚን ምናምን በጣም በጣም ምርጥ ምርጥ ቪዲዮ ሰርቻለሁ በአኩዚቲቭ ስለ ሚሽ ዲሽ ፐርሰናል ፕሮኖሚን በሽትምተ ኡን በሽትምተ በሙሉ ወደ ኋላ ሄዳችሁ ከሌክሲዮን 50 በላይ ያሉትን እዩዋቸው ዘር ያ ቶል ቪዲዮስ ሀብሽ እንዳስቀማክት ምርጥ ምርጥ ቆሜ የማስተምርበት ሰዓት ላይ ነው በሙቀት በደም ባርገን ይሰራውትና ወደ ኋላ ሄዳችሁ ብታዩ ደስተኛ ነኝና ካለኝ ሰዓት አንጻር ነው ሁሉ ጊዜ ሐሙስ 19 ሰዓት ላይ ለመግባት መከሩ ሌላ ደግሞ እንትን ይያልኩ ነው ዳንክሽን ያ የትሞርክ እሺ ሹን አመንት ፍንሽ እሺ ዳንክሽን እና ሌሎች አሁን ኔክስት ዊክ ላይ ደግሞ ሌላ ርዕስ ይመጣለው አንድ ርዕስ ለዳቲ ቢሊዮን ይችላል ወይ ሌላ አይነሽቱ እንደ ያው እንግዲህ ከእናንተ ጋር ቶሎ ብትገቡልኝ ግን ላይቭ ላይ ሁሉ ጊዜ ጠይቃለሁ ላይቭ ላይ ቶሎ ለመግባት መከሩ ኦንላይን ትምህርት በጣም አሪፍ ነው ተመዝገቡ ያው ጊዜው እየደረሰ ነው ደውላችሁ ወይ ደግሞ ሜሴጅ ልካችሁ በዋትስአፕ ስማችሁን ማስቀመጥ ይችላልላችሁ
እና ወር መጨረሻ ላይ ብዙ ሰው ላይ መከፈል የሚፈልገው አንደርስታንድ አደርጋለሁ ምንም ችግር የለም ስማችሁን አስመዝግባችሁ በዋትስአፕ ዳኒ አይንስ ፈልጋለሁ አዝባይ ፕሮግራሙን መጻፉን ላክልኝ እንዴት እንደምከፍል ላክልኝ ኢንፎርሜሽን አለቅ በዚህ ስልክ በዋትስአፕ ያ በተለይ ከመደወል ድምጽ ብትልኩ ቤስት ነው እንመካከራለን እና እቺን 3 ወር ነው ከዛ በኋላ ያለውን አላቅ እቺን 3 ወር ግን እንደምንም አመቻቼ ስለማስተምር ችግር የለውም አዳዲስ ልጆችም አይንስ ብትማሩ በጣም ደስ ይለኛል ከኢትዮጵያ የመጣችሁን በቅርቡ ካላችሁ የዛሬ አመት የቆያችሁን ብትሆኑ ትምህርት ቤት ያለላችሁ እቺን አመቻችታችሁ ለመማር ሞክሩ ስራ ያላችሁ ልጆች እየደወላችሁ ሊኖ አንድ ሳምንት ስፔሻሊስት ነኝ አንድ ሳምንት ፍሩ ነኝ እንዴት ልማር ያላችሁ አላችሁ እሱ ደግሞ በጣም አስቸጋሪ ነው ባሉ ቢያንስ ከሶስቱ ክላስ ሁለቱን እንኳን መማር ከቻላችሁ ሌላውን በቤት ስራ ይካካሳልና ወደ ኋላ እንትን አትበሉ ያ ቋንቋ ይቀድማል መጀመሪያ ቋንቋ በደንብ ተማሩ የበለጠ ለመስራት ቤዝቫይ ደግሞ ከ7 ከ8 ሰው በላይ አስተምራለሁ ቤዝቫይ ኦሬዲ የተመዘገቡ ልጆች አሉ 7 8 9 10 እስከገባችሁ በጣም ቆንጆ ይሆናል ማለት ነው ምክንያቱም ብዙ ሰው የለም ቤዝቫይ አውስቡልግ ምታረጉ ልጆች ካላችሁ ይጣቀማችኋል እኔ ራሴ ለእናንተ ለማስረዳት በደንብ አንብቤ ነው የምገበው ቤዝቫይ ቀላል አይደለም በጣም አድካሚ ነው አብረን ግን ፊልት እናረጋዋለን የዛሬ ትምህርት ይሄን ይመስላል እንግዲህ ውድ ዳኒ አባይ ቻናል ተመልካቾች ዳኒ አባይን በተለያየ ነገሮች ሰፖርት አድርጉ ቻናሉ እንዲጠነክር እንዲስፋፋ ትምህርቱም የበለጠ ተጠናክሮ እንዲቀጥል ድጋፋችሁን አድርጉ እግዚአብሔር ይስጥልኝ አመሰግናለሁ ለሁላችሁም ለሞራል በኮሜንት በሁሉም ሰፖርት የምታረጉን ሰዎች እንግዲህ እግዚአብሔር ያክብርልኝ የዛሬ ትምህርት ይሄን ይመስላል እየተሰናበታችሁ መውጣት ይችላልላችሁ እንግዲህ እንደ ሾዎች እንግዲህ ዘፈን አንገባበስን ጾም ነው እንግዲህ የዛሬ ሳምንት በጣም ደስ ይል ነበር በጣም በእውነት እኔ በዩቲዩብ በቃ እኔ እንጃ በጣም ለእናንተ ሪስፔክት እንደዛ ሻማ ሱፍ ለብሼውሉን የመጣውላችሁ ፋሚ ምን ያህል ሪስፔክት ለእናንተ እንዳለኝ ነው አይደለም ሱፍ ሌላም ነገር ራሱ ባረግ ደስ ይለኛል ለእናንተ ሪስፔክት ማለት ነውና ወዳችኋለሁ አከብራችኋለሁ ከእግዚአብሔር ጋር እንግዲህ ሁሉንም ነገር እንደምታልፉ ፈተናም ያለባችሁ ፈተናችሁን በደንብ ከቻናሉ ቪዲዮ እየተጠቀማችሁ እንደሆነ አቃለሁ በርቱልኝ ስለዚህ የዛሬ ሳምንት እንገናኛለን ግን ቢተር ፕሪንትሊሽ ኖይንሴንወር ያ ኖይንሴንወር እንገናኛለሁ እንግዲህ እኔም አመሰግናለሁ እየተሰናበታችሁ ወጣት ይችላልላችሁ ስለ ኦንላይን ትምህርት ጥያቄ ካላችሁ ያው 015217279203 መጻፉን ልክላችኋለሁ ሶ በሽቴል መታረጉት መጻፍ ልክላችኋለሁ በአማዞን ታዙታላችሁ ወደ ትምርት መግባት ነው እንግዲህ በደንብ እንግዲህ አሁን የተማሩ ልጆች የመጀመሪያው ዙር ከእግዚአብሔር ፈቃድ ጋር ዛሬ ያው 22 ነው እንደቀል 3 ወር አያችሁት ጊዜ እንደምሄድ እንደቀል ያው አይንስ ቢያንስ እንደቀል እንትን ብለዋል እናንተም የዚህ ድል ተጠቃሚ ሁኑ መልካም ጊዜ መኝላችኋለሁ እግዚአብሔር ስጥልኝ choose peace to next of all, yeah?